እማዬ አባቴ መጥፎ ሰው ነው እንዴ? አባዬን ገንዘብ ላገኘው ካጠገቤ እንድትርቅ እንድትሄድብኝ አልፈልግም። ነገ ወደ አዲስ አበባ እንሄዳለን። አባትሽ ወዳለበት ሀገር ህይወት አዲስ አበባ መጣለች። ምን ልትሆን ነው የመጣችው? አረ እንደው እንድምነቴ እንኳን አንተ ለመጠየቅ ነው የመጣሁት በይ። እሺ ቃሌ አምናለሁ። በማምነህ ልክ ነው ማግኘት መፈልገው። ምንም ቢሆን እኔ ልጅ አይምሮ ውስጥ መጥፎ ነገር እንዲኖር አልፈልግም። ታዲያ አሁን ለዛ ለከንቱ ልጅሽን ልትሰጪ ነው የመጣሽው? ቃል አጥቆ አግብቷል። አንቺ መልካም ሴት ነሽ። ለካ ለሱ ሁሉም ነገር ቀላል ነበር። ይህንን መኖር ግድ አይሰጠውም ነበር። ቃሌ ወይ አፈቅራለሁ። እሺ እንደዚህ ማለት ነው ከልቤ ነው። እሺ ምንድን ነው የምትፈልጊው ከኔ? ለምን መጣሽ? ያንቺ መምጣት ምንም ሰላም የለውም። ሰማኛለህ፣ ልጅን ለማየት ሁለት ቀን ሰጥቻለሁ። አጉቴ ለምንድን ነው ግን አባቴን የምትጠል? ያው ማይረባ ስለሆነ እኮ ነው። አባቴ ሲመጣ ምን እንደምለብስ እየመረጥኩኝ እና ይቺ ልጅ ሰበብ አድርገሽ ከሱ ጋር ልትመለሽን? አባዬ ምን አይነት ነው ማለት እኔን ይመስላል? አንቺ እኔን ብቻ ነው የምትመስይው አልኩሽ አይደል? አንቺ ሁሌ ድራማ አይሰለችሽም ማለት? የምር ህይወትሽ መቼ ነው የምትኖር? ጥያቄ የት አድረህ ነው የመጣኸው ነው። ምንም ቢሆን ደግሞ ያደረገኝን ነገር አረሳ። አሁን የሚረባውም ማይረባውም አባት ይባላል? ማናችንም ህይወት እንደምናስባት አረች። ያንተን ህይወት ነው ወይስ ሴቷን ህይወት ማለት ነው? ሁለቱም አንድ ናቸው። አንድም ነገር ያለ ምክንያት እንደማላደርግ ጠንቅቀሽ ታውቂያለሽ አይደል? ይሄድ ለውስጥሽ ንገሪው። አትጨነቅ፣ ልጆቼ አባታቸው ጋር ናቸው ብለሽ ንገሪው። አይ ልጆቼ ከኔ ተለይተው ሰላም ይሆኑ አይመስለኝም። አባዬ ይሄ ምግብ ከቆሻሻ አንስታ ነው የሰጠችው። መንግስት አስገድዶ ምህረት አድርጌላችኋለሁ ካልተፈታችሁ ስላልን የመጣሁት። ሳስቦ ይሄ ሰውዬ ቢያድርም ነገ ተመልሶ ይመጣል ባይኔ። መንግስት እኮ ለነፍሰ ገዳይ ብዙም ትኩረት አይሰጥም። ትኩረት የሚሰጠው ለፖለቲከኞችና ለአሸባሪዎች ብቻ ነው። እንዴ እኔ ዘነበች ልጅ ባልቴት እና አትሌት እንድልሽ ፈልገሽ ነበር? እናታችን አይደለሽም። ፍቲ የምን እናት ነው? አደይ በቃሽ። ለአመታት እስር ቤት ውስጥ ነበርኩ። 5 ሳንቲም የለኝም። ገንዘብ አንሶ ያብዳሃል እንዴ? እናታችሁ ልሁን እያለቻችሁ ነው አይደለም እንዴ? እኔ ልክ እንደ እናትህ አንተ ደግሞ እንደ ልጄ ሆንክ መቼም አያመኝ። አሪፍ ሀሳብ ነው። የኔ ዳይመንድ፣ የኔ እንቁ፣ የኔ አልማዝ ሉሊ፣ ምርህን እኔ ነው እንደዚህ የምታወራኝ? ሁለት እናት አለኝ፣ ሁለት አባት ቢኖረኝ ደስ ይለኛል። አንተ ልጅ ብቻ ነው የኔ ብቻ። እሱ ዝም ብላችሁ አትስማችሁ። እሺ ወይ ለባቢ ክፉ እናት ነኝ። በለጠ ደስ ይለኝ ግን ቀጣ ስትሄጂ ልጄ ስለናፈቀኝ መጣሁ። ልጄ መልክ ልመስለዋለሁ። ያንቺ ማፍቀር ለኔ ምን ይጠቅመኝ? እዚህ በራብ ጨጓራ ይላጣል። ኧረ እኔ ያን አልፈልግም። እናቴ ለምንድን ነው የምጠላት? አይዲያም እኮ የሀብት ማማ ላይ ያስቀምጣል። ልቤን ያመኛል ብለሽ ስለነገርሽው ጥሎሽ ከሄደ መጀመሪያውንም እኮ አይወድሽም ማለት እኮ። ልጁንስ ለምንድን ነው ተንኮል የምታስተምሪው? ያምሻል እንዴ? አህ ልጅሽን እንዳትወጂ ከፍተኛ እንቅፋት ሆነች ማለት ነው። ባቢዬ አንተ እኮ አንድ ልጅ ነህ። በአንድ የፍታም ሆነ ማለ ራሴ አይደለ እንደ አልሰበረልኝም ምናምን ብለህ ድጋሚ ያዘዝከው? ይህ መጨረሻ ማስጠንቀቂያ። እዚህ ቤት አይደለም እዚህ ሰፈር ካገኘሁሽ ሲጣልጌ ነው የምገልሽ። በባዶ የፉንቃ ምናምን አይገባኝም።
ገባሽ? ሰሚኛስ ከዚህ በኋላ ልጅን በነጭ አንቺንም ገልሽ አንቺንም ገልሽ እሺ? በቃ ዶክተር እኔ ፈርማለሁ። የዘፈኑ ርዕስ ማለት ነው በጣም የገበያ ርዕስ ነው ጉስዋሴ ይባላል። ምን እንደውም ጧት እማዬ ነይ ጥቁር ድንጋይ ቢስትልሽ እሻላልቻት ምንም ጥያቄ አትጠይቀኝ በቃ ተወኛልኩ አይደል እንዴ? ልጆት የሚመጣው ሳልቅም ሳልቅም ነው ቅም እኮ ይመጣው እኮ ምንም አላወራም እኮ አፌ ዝግት ነው የሚለው እኮ ጋሽ ካንቺ ነው የሰማሁት ባለፈው አይዳን መሰሪ ስትያሰምቻለሁ። አንተ ዘውዱ ዘውዱ አንተ ለምን አትሰማኝም? አትማርም ጥጋብ ንፍት ታርጓት ትሄድ እንደዛ ነው የምትል? ጥያቄው ገና ለጠይቀኝ ሲልኮ ይታወቀኛል። አፊልም ምላሴንም ግንባሬንም እኩል እኮ ነው የሚያለብኝ ጋሽ። ግርም እኮ ትለኛለህ። ይሄን ቀጠለን እየበላ በቀን 3 ጊዜ እኮ ነው የምትለዋወጠው። ሳድግ ስደት ይሄዳል እንዴ? እኔ ጤና አዳሜ ጤና አዳሜ እኔ ጤና አዳሜ ሁዲን ወይኔ አዲንዴ ምን ነሽ ነው? ጸዲ እንትን ፖሊሶች ዘውዱ ወይ ምን ሆነ ነው የምታለቅስ? አክስቴ እንደው ምን አገኛችሁ? ሰላምታዬ ነበሩ። ያው ትንሽ ሀዘን ላይ ስለሆነች ነው። አንዳንዴ ሰዎች ራሳቸው ጨክማ አንተንም ጨካኝ ያደርጓል። ራሳቸው ከፍቶ ያከፈዋል። ለጨከን ነበረብኝ ጨከንኩ። ጭማ አንድ ቀን እኔንም ተደፋኛለች። ዘውዱ ቃልህን አጠፍክ። ነገ ደግሞ ተረኛው አንተ በእናትህ ስለምን ምን እሺ ባል አንቺ ምን እየሰራሽ ነው? ምን ሆነሽ? እውነቱን ካልነገርሽኝ ታይ ምን ነው? በሰላም ነው? ራስሽን ጥለሻል። አንድ ወንድም እንደነበረኝና ፈልገው እንደማይገናኘኝ ቃል ገብቶልኝ ነበር። ልጅቷን የትም ብለ ይዛት እንድትመጣ ፈልጋለሁ። ሞታል አልተባለም እንዴ? ምን መግደል ስላልቻሉ ነው ያከባቢ ሰው ሞት እንዲህ ብሎ ስም ያወጣል? ይሄን ያህል ውስጥ ሚስጥራችንን በደንብ ጠንቅቆ የሚያውቅና በዚህን ያክል አቅም ያለው ማን ሊሆን ይችላል? ስልኩን እንኳን መስነ ስርዓት ማያዝ የማይችል ፖሊስ ትልካለ። ትንሽ አታፍ? ምን እያልክ ነው አንተ ወጠጤ? እንዴ ስቀልድ እኮ ነው ማይ። ምንድን ነው እንደዚህ ግን ምጥ ምታረኝ? ተኩስ ተኩስ። ምን ይጠቅመኛል? ወሳኝ ነው አባቴ ነው ግን እኔ አላውቅም። ለማንኛውም ቤቱን ዘርፈዋል። እኔንም አንቺንም ገሎናል። ቆይ ማን አንተ? ሴት ልጅ አገር ናት። ሴት ልጅ እያለው የሴት ልጅን ገላ እየጨረጨረ ከሚለው ወንድ የተወለደ ልጅ አኩት መሆናል። ማያጉት አገር አይናፍቅም። ፍቅር አንቺ ነው ሌላ ላውቅም። እንዴት ጥሩ ነው! ከእንደዚህ አይነት ሴት ጋር እንዴት እኖራለሁ? እንዴት እንደምታምር ተመስታለች። መጣች አይኔ ላይ መጣች አይኔ ላይ። ታዲያ ምን ይሻላል? በጣም ነው መበቀል። አታረገው ማለት ስለማታቀኝ ነው። በወንድ ምክንያት ሊፈርስ ነው። እንደ እህት የማይሽ ጓደኛዬ ለፍቅረኛዬ ድድርሽ ነው የምትፈልግ? ሀገራችን ኢትዮጵያና የሀገራችን ሴቶች የኋላ ታሪካቸው በጣም ነው የሚያምር። እርጉዝ ነኝ። አምነሽበት ከሆነ መሀላችን ማንም አይገባም ተባብለን ነበር። ምን ችግር አለ? ረዥም ፊት ወደፊት ይባል የለ። እድሜ ለደጉ መንግስታቱ ለደጉ ለደጉ ጓደኛለ ሁኔ ሴት አላቅ ፍቅር ምናምን ጀመርሽ እንዴ? ልብ እኮ እንደ ሸግር ዳቦ ስትፈልግ የምትሰጠው ስትፈልግ የምትከለክለው ነገር አለ። ቃይንሽን ጨፍ። እባክህ ልሰማና እንዴ ዞር አርጊና ቀይ ምረት አብርተሽ ጠፍ ማለት ነው በቃ። ይሆነ
አንቺ እኮ ከሱ ትበልጭብኛለሽ። ሴቶች ከተውቃቸው አይተውሁም ቢላ ሷ ከመጣች የሆነ መዘዚዛ ነው የምትመጣው። እዚህ ላይ ታምጡ እንትልትል ተከብረሽ እንደገባሽ እዚህ ቤት ውስጥ ተከብረሽ ትወጫለሽ። እሺ ምን ቢሆን ጉርም ላይ ነው የምትቆረው? ማን ራስ ይመጣል መፍትሄ ሆኖ ያቅ። እኔ አላምንም። መሃል አይነገር ስሙን ማለት አውሪነት ነው። ሞቅ ብቻ ሳይሆን ማስተማር የሚችል አረመኔ እኮ ነው። ማን ነው? የት ነው ያለው? ሃሎ እንዴት ነህ ዶክተር አረጋ? አሳብስከው እንዴ? ማይ ተፈስተሽ ነው እኮ የለው። ይሄ ያስፋም ያረኝ ነው። የሰውየውን አድራሻ ሳያገኙ ይቀር። የዚህ ጉዳይ ባለቤት አታውቀው? ማን ነው ሰውየው? ሰውየው እኮ ሰው ከነ ነፍሱ አለም የሰውነ ክፍል አውጥ ሰው ኮሚሽን ጨካኝ አረመኔ እኮ ነው። ሄደን ይብልሽ ቆጥ ልጅ አይደለች ቅዱስ በዛት ሴት ከማይ ከማለው ግን እንደነዘለች ዶክተር ማን ነው? ያው እኔ ሰውድቅ ደግሞ ብቻዬን አልወድቅም። ስሙ ፖሊሶቹ ቃል በቃል እነዚህ ሰዎች እጃቸው ረጅም ነው ብለዋል። አንድ ጓደኛዬ ኳስ ይመጣል ዛሬ። አንተ ባትኖርለት አባዬ ምን እንደምንሰስት በጣም ነው። ያው አንዳንዴ ደግሞ ችግሮች ከዛ ቀበል ያለው ያው ምን ተመት ፈን ማይ ቻክል ጎን ወደድን እንኳን ሲገቡ ማጨብጨቡን እንዳትረሱ ወበልበት። አባዬ እንደላማን ትጂ አባዬ ወንዴናችን ነው። ይሄን ፊት ወነ ወይ ነው ሰርግ ላይ የምታደመው አለ ወከ አለ ጎሽ በሌለሽበት ስምሽ ተነሳል። የአባትየው ባህሪ እጅግ በጣም አስቸጋሪ እንደሆነ አታውቅም? እና ታዲያ ተያይዘን እንለቅ ነው የምትለው? በኔ ልጅ ሰርግ ነው የምታላግጠው? ይህን ሰርግ እንዲያቆመ መኮንንን አስፈራራ ተብለ ተልከ ነው። ሰርጉን ትተን አሁን የደረሰን ሰበር ዜና ነው። እሰይ እሰይ ብለታው የት ይሄዳል? የት ይሄድባችሁ? ሁለታችሁም ጋር ያለ አይደለ? አንዱ ተከራይ ቻምፒዮን ሆነ ደርሻለሁ። እቺ ቀን ማታ ሰው ነኝ የምለው እግሬ ከዚህች ሀገር ውልቅ ብለ የተገላገልኳት ቀን ነው። ያገሩስ ምን ነበር ተፋብኝ እኮ ጉታጀራ እኔ መሰለ ተፈጥሮ መናዝ ሰር የምን ስራ ቢልማ ያላን ምክንያት ተመልሶ ተቻገር አይመጣም ነበር። ግን በቀደም ላይ በመላክ ነው ያለው። ኢትዮጵያን በሰው እንዳለ ከበብልኝ ስለ በከብትና በበግ ተከበኛል። ሱርስላም
ዞር ስል ከብት በግ አረ እንደው ፈጣሪ እንደው አረባ ካለው በልኝ አንተ አብካል እንዴ አሳባችንም ያወራን ምን አይነት ጉዳይ አይደለም ፍቅር ወይ አትከታተለኝ ብያለሁ ካለምዛም ይከተልን ነገር አጣቀምሽ